እናስተልን ክቡራና ክቡራት፣ እንደምን ቆያችሁ? እንደምን አላችሁ? እንደምን አረፈቻችሁ? እንደምን አመሻችሁ? ይህ እንግዲህ የቀጥታ የዩቲዩብ ስርጭቴን ጀምሮ ያለው ክቡራን ተመልካቾቻችን በያላችሁበት ሰላማችሁ ይብዛ። በጣም በጣም ወዳችኋለሁ፣ አከብራችኋለሁ። እውቀት፣ እውነት፣ እምነት አመክንዮ የምትወዱ ኦፕን ማይንድድ የሆናችሁ የዚህ የዩቲዩብ ገጽ ተከታታዮች በጣም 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 ብዙ አስተያየት ነበረ ባለፈው የሰጣችሁኝ፣ ከልብ ያመሰግናለሁ። ዛሬ ክፍል ሁለትን ይዘን ቀርበናል። ምናልባት ይሄን መርሃ ግብር የምታዩ ያመለጣችሁ አንድ ክፍል ስላለ ወደኋላ ሄዳችሁ ማየት ትችላላችሁ። በተለይ ስለ ህልምና ስለ ራዕይ ነበረ ባለፈው መርሃ ግብራችን ላይ ስንወያይ የነበረው። ህልም ምንድን ነው? ራዕይ ምንድን ነው የሚለውን ዳሰናል። ከዚህ በተጨማሪ ደግሞ ልዩነታቸውንና አንድነታቸውን ዳሰናል። ሌላ ማስታውሰው የህልም ዐይነቶችን ዳሰን ነበረ ትላንትና። በተለይ ስንት አይነት ህልሞች አሉ የሚለውን በተለይ የኢትዮጵያን ዶኪመንት ነው ያየነው። ህልም መልአካዊ፣ ህልም ሰይጣናዊ እና ህልም ሐሞታዊ፣ ደም በልቅም፣ ሳፍራ፣ ሳውዳ ከሚባሉ የአራቱ ባህሪያት መነሳሳት የሚመጣ የህልም አይነት ነበረ ዶኪመንቶቹን እያገላበጥን ያየነው። አሁንም ሀሳብ አስተያየታችሁን እየላካችሁልኝ ይገኛለው። ባለፈው ሳምንት ላይ በጣም ባለፉት ጊዜያቶች ያቀረብኳቸው ነገሮች አሉ። ወደኋላ ዞር ብላችሁ ተንብሳፕ አስተያየታችሁን እና መልካም ምኞታችሁን መግለጽ ትችላላችሁ። ይሄን ካየው በኋላ ስለ ህልም በጣም አስገራሚ ነገር ጨምረህልኛል የሚሉ አስተያየቶችን አይቻለሁ። በጣም በጣም ደስ ብሎኛል። ለማንኛውም ግን የዛሬውንም ብዙዎቻችሁ ጓጉቷችኋል፣ ሶስቱን ተከታትላችኋል። ስለዚህ ስለ ህልም ስለ ራዕይ ማወቅ የምትፈልጉ የኢትዮጵያን ዶኪመንት ባለፈው አስረድቻችኋለሁ። ዛሬ ከዛ ይቀጠል። በተለይ በኢትዮጵያ ዶኪመንት ላይ የሌሉ ነገር ግን ሊኖሩ ይችላሉ፣ ሁኖስ ማጥናት መመርመር ያስፈልጋል። አራተኛውን የህልም አይነት ነው ማቀርብላችሁ። እንግዲህ አራተኛው የህልም አይነት የቀን ህልም የሚባል ወይም ዴድሪም የሚባል ነው። እንግዲህ ህልም መልአካዊ አይተናል፣ ህልም ሰይጣናዊ አይተናል፣ ህልም ሐሞታዊ አይተናል። እነዚህ ሶስቱ ናቸው። ከዛ ውጭ ግን ሌሎች የህልም አይነቶችን ደግሞ ሳይንሱ ያረጋገጣቸውን በተለያዩ ዶክመንቶች ሰነዶች ያሉትንም ጨምሬ ነው ማቀርብላችሁ። እንግዲህ ዘና ብላችሁ መከታተል እውቀትን መገብየት የእናንተ ስራ ይሆናል ብዬ አስባለሁ። የቀን ህልም ምንድን ነው ነው አሁን ዴድሪም የሚባለው። እንግዲህ ቢያንስ ጥናት እንደሚያሳየው በአማካይ አንድ ሰው ከሰባ እስከ መቶ 20 ደቂቃ በመንቃት ደረጃ ሆኖ ሊያልም ይችላል የሚል እሳቤ ነው። ብዙዎቻችሁ ይሄ ነገር እንዳጋጠማችሁ ሙሉ በሙሉ እምነት አለኝ እና በዚህ ህልም ውስጥ በከፊል ሰዎች የነቁ ንቃት ላይ ናቸው። አካላቸው አለ ማለት ይቻላል፣ ግን ሰዎቹ የሉም። አልተኙም፣ በቃ አልተኙም ማለት ይቻላል። ለምሳሌ እንደምን ዋልክ ገሌ ሲባል የለም፣ ሰውየው አካሉ እኮ አለ ያል። ግን ይሄ የቀን ህልም የምንለው ከእውነት የራቀ ይሄ ምናባዊው ትውስታው ወደ ሌላ ዓለም ይዞት ጭልጥ ብሎ ገብቷል ማለት ነው። በቁሙ እያለመ ነው እንደማለት ነው። እንደዚህ አይነት ሰው ደህና ነህ ወይ እንደምን ነህ ብትሉት አይሰማችሁም፣ ግን አይኑ ያያል እኮ። እንደዚህ ያያል፣ ግን በሀሳብ ነጉዷል። ይሄ ራሱ እንደ አንድ ህልም ይታያል እና በአብዛኛው በጣም ሀሳብ ሲኖር የሚታይ ነው። አንዳንድ ሰው በጣም ሲጨናነቅ ወይም የሆነ ነገር ሲረብሸው፣ በመልካምም ሊሆን ይችላል፣ በክፉም ሊሆን ይችላል። እዚህ ላይ መልካም ነገርን ሲያስብ ሊሆን ይችላል። በተለይ ውስጣችን ሲብሰከሰክ መብሰክሰክ ይላሉ እንግዲህ፣ ሲያሰላስል በጣም በአንድ ሀሳብ ውስጥ ተገርኝተን ስንገባ በጣም ይሄ ሳናስበው ህልም ዓለም ውስጥ ምናባዊ ዓለም ውስጥ ይዞን ይገባል። ለምሳሌ ጭንቀት ሊሆን ይችላል፣ ብዙ ስትረሶች ሊኖሩ ይችላሉ። በስራ ቦታ ማናቀው ምናባዊ ዓለም ውስጥ ይዞን ይገባል። ይሄ እንግዲህ ይሄ አይነት ህልም ምን ይባላል? የቀን ህልም የሚባለው አይነት ነው እና በተለይ ስጋዊ አካሉ ብዙ አያስብም፣ ግን ውስጡ ግን በጣም ስራ እየሰራ ነው፣ አንጎሉ እየሰራ ነው። ሌላ ምናባዊ ዓለም ውስጥ ከቶታል እና ይብሰከሰካል፣ ወይ በዛ ነገር ያስባል ያስባል። ደህና ነሽ ወይ እንደምነሽ ቢሏት ስራ ላይ ናት፣ ግን አሰማም። እንደምነ ደህና ነው ቢባል በቃ እሱ ሄዷል፣ ነጉዷል፣ በቃ ሌላ ዓለም ገብቷል። ይሄ እንግዲህ የቀን ህልም ወይም ዴድሪም የሚባል ነው። ብዙዎቻችን በተለይ በሀሳብ ሰዓት
በጭንቀት ሰዓት በመልካምም ሆነ በክፉ ሊሆን ይችላል አይታወቅም፣ ብቻ እንደየሰዎች ሁኔታ ወደ ሌላ አይነት እይታ የሚወስዳቸው። ይሄ ደግሞ የቀን ህልም የሚል አንድ ስያሜ የተሰጠው ነው። ይሄ እንግዲህ ከሐሞታትም ከኛ ዶክመንት ባለፈ የወጣ ነው። ሌላው ህልም ብዙዎቻችሁ ጠይቃችሁኛል፣ በተለይ በዩቲዩብ እንትን ላይ ስለ ህልም አቀርባለሁ ባልኳችሁ ጊዜ፣ ትላንትም ከተለቀቀ በኋላ ይሄንን በጣም ለማወቅ ጉጉት አላችሁ ይመስለኛል። እና በተወሰነ መልኩ ላቀርብላችሁ እወዳለሁ። እውቅ ወይም ግልጽ ህልሞች የሚላቸው አሉ። እነዚህ ወይም ሉሲ ድሪምስ የሚባሉ ናቸው። አሁን ይሄ ትንሽ ለየት ያለ የህልም አይነት ነው፣ ብዙዎች ሊያጋጥማቸው ይችላል። በዚህ ሰዓት ህልም የሚያልመው ሰው እያለመ ህልሙን ማለሙን ያውቀዋል። ቃሉ ራሱ ያስቃል። ህልም አላሚው ሰው እያለመ ህልም ማለሙን ያውቀዋል። በቃ ባጭሩ ይሄ ነው። ህልም የሚያልመው ሰው እያለመ ህልም ማለሙን ያውቀዋል። አልማለው ግን ህልም ማለሜን ማወቅ ማለት ነው። እያለምኩ መሆኑን ህልም ውስጥ ሆኜ ማወቅ የህልም ህልም ደረጃ ማለት ነው። እንግዲህ እዚህ ላይ ይሄ አይነት ህልም የሚታያቸው ራሳቸው ዋና ተዋናይ ናቸው። የህልሙ ገጸ ባህሪ ውሳኔ መስጠት ይችላሉ፣ በህልማቸው ላይ ማዘዝ ይችላሉ፣ ሊተውኑ ይችላሉ፣ አክት ሊያደርጉ ይችላሉ። ይሄ ሉሲድ ድሪምስ የሚሉት በተለይ በኒውሮ ሳይንስ ውስጥ ያሉ ሰዎች እውቅ ወይም ግልጽ ህልሞች የሚሏቸው ናቸው። እንግዲህ እዚህ ላይ ሰውየው ህልም ያልማል፣ ግን ማለሙን ራሱ ህልም ላይ ሆኖ ያውቀዋል በጣም እና ስለዚህ ህልሙን መቆጣጠር ይችላል እንደማለት ነው። በቃ ባጭሩ ህልምን መቆጣጠር መቻል፣ እንደፈለግኩ ላረገው ህልሙን ገጸ ባህሪውን እንደ ራሴ። ልክ አንድ እግር ኳስ ተጫዋች ምርጥ እንደ ሊዮኔል ሜሲ ኦር ምናምን ሊሆን ይችላል ኳሷን ምትሃታዊ በሆነ በራሳቸው በቃ የሚሰሯት ቴክኒክ አለች። ልክ በዛ አይነት ህልሙን መቆጣጠር። አንዳንዴ እንደዚ አይነት ህልሞች ያጋጥማሉ። ይህ አይነት ህልም ምን ይባላል? ሉሲድ ድሪምስ ወይም እውቅ ወይም ግልጽ ህልሞች ሊባል ይችላል። እና ይህ እንግዲህ የቁጥጥር መጠን እንደ ህልሞቹ ሊለያይ ይችላል ነው የሚለው ሳይንሱ ራሱ። እንግዲህ ምን ብለን እንገልጻለን? እያለመ ማለሙን ማወቅ ወይም እያለመ በህልሙ ገጸ ባህሪ ላይ የራሱን ትወና ማድረግ እንደማለት ነው። እንግዲህ በአብዛኛው ጊዜ በመደበኛ ህልም መካከል አንድ ሰው ተኝቶ ያለው ሰው ህልም እያለመ በድንገት እንግዲህ ነገሮችን ሲገነዘብ ይከሰታል የሚል እሳቤ አላቸው። አንዳንዶቹ እንደዚህ አይነት ህልም በዘፈቀደ ሲያዩ፣ ሌሎች ደግሞ ህልማቸውን በደንብ ተቆጣጥረውት አቅማቸውን ማሳደግ ችለናል ብለው ሪፖርት ያደረጉ ሰዎች አሉ። ስለዚህ የህልም አይነት ግን አሁን አይደለም። ብዙዎች አሁን የመጣ ሳይንስ ይመስላቸዋል የኒውሮ ሳይንሱ፣ ግን አይደለም። ስለዚህ ህልም አይነት በጣም ጥናት ያደረገው በተለይ የቅርቡን ካየን የደሽ ደራሲ በደሽኛ የጻፈ በጣም ጥውቅ ደራሲ አለ። በተለይ ሳይካትሪስት ነው እና ፍሬዴሪክ ቫን ኤደን ይባላል። በተለይ በ1913 አካባቢ ይመስለኛል አንድ አርቲክል ጽፏል። አርቲክሉን ብታነቡት ብዙ እውቀት ታገኛላችሁ። በተለይ በዚህ ላይ ለማጥናት የምትፈልጉ ስተዲ ኦፍ ድሪምስ የሚል ስራው ላይ ነው እና እዚህ ላይ ይሄ ሳይካትሪስት ሰው ስለ ህልሞች በዝርዝር አንስቷል። ካነሳቸው መካከል በተለይ የራሱን ህልም መዝግቦት ነበረ። በተለይ ከጃንዋሪ 21 1898 እና እስከ ዲሴምበር 26 1912 ባሉት መካከል ያለውን ህልም መዝግቧል። በተለይ ሲመዘግብ 352 የሚሆኑትን እንደዚህ አይነት ህልም የመዘገበው ለፈርዘር ጥናት ለምትፈልጉ ሰዎች ነው የምነግራችሁ። እና ቫኔደን አርቲክሉን ብታነቡ ወደ 7 አይነት ህልሞችን ነው የመዘገበው። እና በጣም ይሄ አሁን የነገርኳችሁ እያለሙ ማለምን ማወቅ የሚለው የህልም አይነት ውስጥ በጣም ይሄኛው አስገራሚ እንደሆነ ጥናቱ አርቲክሉን ማንበብ ትችላላችሁ። እንግዲህ ጥናትና ምርምር ለምታደርጉ ብዙዎቻችሁ እንደዚህ አይነት ህልም አልማለው እያላችሁ ነው። አላውቅም። ስለዚህ ህልማችሁን እየተቆጣጠራችሁ ነው ማለት ነው። ክቡራን ተመልካቾች፣ ይሄ በጣም ገራሚ ነው። እንግዲህ እንትናችሁን ልምዳችሁን እንግዲህ ታካፍሉናላችሁ ማለት ነው። ለማንኛውም ግን ስለዚህ በተለይ ግሪክ ጸሐፊዎች ጽፈዋል ስለዚህ ጉዳይ
በተለይ አሪስቶትል ፈላስፋው አሪስቶትል አንድ ሐሳብ ብሏል። ብዙ ጊዜ ይላል አንድ ሰው ሲተኛ አንድ ንቃት አለው ይላል። ማለት እንቅልፍ ልብ፣ አስተውላችሁታል? ግን የኢትዮጵያውን ቃል በእንቅልፍ ልቡ፣ እንቅልፍ አለ ልብ ደግሞ አስተዋይ አለ ማለት ነው። በቃ አሪስቶትል ሐሳብ ነው። አንድ ሰው ሲተኛ አንድ ልብ ወይም አንድ ንቃት አለ እና ራሱ እንደተገኘ የሚያውሽ ግን ህልም ነው ይላል። ራሱን ተገኝቶ ይላል። ይሄ በጣም በጣም ጋለን አለ በዚህ ላይ። የፔርጋሞኑ ጋለን ፊዚሽያኑ በዚህ ዙሪያ ጽፏል። ስለዚህ አይነት ድርም የሂፖ ኦገስታይን ይሄ ጳጳስ በ415 የነበረ ነው፣ እሱም ጽፏል። በጣም ይገርማል። እንደዚህ አይነት ህልም አብዛኛውን ጊዜ የሚከሰተው በፈጣን የአይን እንቅስቃሴ። ባለፈው ሳምንት አይተናላል፣ ባለፈው ሳምንት አልኩኝ፣ ትላንት ባለፈው ፕሮግራሜ ማለት ነው። ያየነው 5 የእንቅልፍ ደረጃዎች አሉ እና ራፒድ አይ ሙቭመንት፣ ፈጣን የሆነ የአይን እንቅስቃሴ በሚኖርበት እርግብግቢት በሚኖርበት ሰዓት ነው። ያው ጭልጥ ያለ እንቅልፍ በወሰደን ጊዜ እነዚህ አይን እንቅስቃሴዎች፣ ፈጣን አተነፋፈስ፣ የአንጎል ስራ የሚጨምርበት ሰዓት እንደዚህ አይነት ህልም፣ በተለይ አርኤም እንቅልፍ ራፒድ አይ ሙቭመንት ያለው እንቅልፍ ከወሰደን ወደ ከ90 ደቂቃዎች በኋላ ነው እንደዚህ አይነት ህልሞች ሊታዩ የሚችሉት። አንዳንዶች ከአይምሮ ክፍሎች ጋር እያያዛሉ። እኩሌቶቹ ግን በማእከለ ነቂህ ወነዊም በመተኛትና በመንቃት መካከል ሆነው የሚያዩት አይነት ነው። ይሄ እንግዲህ ቅድም እንደጠቀስኩላችሁ በቃ ግልጽ አይነት ህልም ተብሎ በሳይንሱም የሚመደብ አንድ የህልም አይነት ነው። እንግዲህ እንደዚህ አይነት ህልሞች አንዳንዴ ጭንቀትን ያርቃሉ አይነት እሳቤ አለ። እንቅስቃሴን ሳያውቀው ሰውየው ይንቀሳቀሳል፣ እጁ ፈጣን ይሆናል፣ አዲስ ሀሳብን ማመንጨት ሊችሉ ይችላሉ እንደዚህ አይነትም የሚያልሙት ይላሉ። ግን ችግሩ ደግሞ ሳይድ ኢፌክት ደግሞ የጎንዮሽ ጉዳት አለው። በቂ እንቅልፍ አለማግኘት፣ አነስተኛ እንቅልፍ ማግኘት፣ ደግሞ ከነቁ በኋላ እንቅልፍ መልሶ ላይ ወስድ ይችላል። መምታታት፣ ብዥታ ውስጥ መግባት፣ የአእምሮ መቃወስ ልንለው እንችላለን። እንዲህ ሲባል አበዱ ማለት አይደለም። የአእምሮ መቃወስ ማለት በአማናዊውና በምናባዊው ዓለም ያለውን ልዩነት አለመረዳት፣ በአማናዊውና በምናባዊው ዓለም ውስጥ ያለውን ልዩነት አለመረዳት። በአእምሮ እይታ ውስጥ ለምሳሌ ሰውየው እያለመ ህልም ማለሙን ያውቃል። ስለዚህ ምናብ ነው ምናብ ነው፣ ግን ያ ምናባዊው ህልም እውነት ሆኖባቸው መምታታት ሪል በሆነው ኤግዚስት ማኒፌስት ባደረገው ነገርና ኢሉዥን ውስጥ ገብተው መምታታት ውስጥ ይሄ ደግሞ ሊገቡ ይችላሉ። ስለዚህ መጠንቀቅ ይገባቸዋል የሚል ሀሳብም አለና ከተምታታባችሁን ራሱ አንድ ጥቁም አለ፣ እውነት እንዳልሆነ ለራስ ማሳመን በመጀመሪያ ምክንያቱም እንትን ውስጥ እንዳንገባ አእምሯችንም እንዳይቃወስ መጠንቀቅ አለብን። እና ምንድን ነው የሚሉት ተመራማሪዎቹ ቢያንስ አውረስቲ አውራጣትን ማንቀሳቀስ ትክክል ነኝ ወይ? ልታንቀሳቅሰው አትችልም። ወይም ደግሞ ትክክል ነኝ አይደለሁም የሚለውን ለማለም እስቲ መጽሐፍ ገጽን እስቲ የመጽሐፍ ገጽ ማንበብ ይቻላል ወይ በህልም ውስጥ? ይህም የሚቻል ነገር አይደለም። ስለዚህ በዚህ መልኩ ምናቡን ከእውነተኛው መለየት መቻል ይገባዋል። አሊያ ግን በምናቡና በእውነተኛው ዓለም ውስጥ ባለው መምታታት ውስጥ ቅዠት ውስጥ ገብቶ ሰውየው አእምሮ ሊጎዳ ይችላል፣ እንቅልፍ ሊያጣ ይችላል ይባላል። ግን ብዙ አይነት እንደዚህ የሚያጋጥማቸው ሰዎች አሉ። ህልም መላእካዊን ባለፈው ጊዜ አይተናል። ህልም ሰይጣናዊን አይተናል። አራቱ ባህርያተ ስጋ ውስጥ ያሉ አራቱ ደም፣ በልቀም፣ ሳፍራ፣ ሰውዳ የሚባሉትን አይተናል። ቀጥዬ ደግሞ በዛሬው መርሃ ግብራችን ላይ ድንገት ሰው ጭልጥ ብሎ የሚገባበት ዴድሪምን አይተናል። ሉሲድ ድሪምን ደግሞ በህልም ውስጥ ህልም ማለም፣ የህልምን ገጸ ባህርያት መቆጣጠር እያየ ህልም እያለመ የሚከናወነውን ነገር የሚያዩ ሰዎች አሉ። ይሄ እንግዲህ የህልም አይነት ነው። ሌላው ብዙዎቻችሁ የጠየቃችሁኝን ስድስተኛው በተለይ ቅዠትና ህልም ቅዠት ያስጠላ ነገር ነው። ቅዠት መቃዠት፣ ናይትሜርስ። ስለ ቅዠት ብዙ ነገር ማለት ይቻላል። ነገር ግን ምንድን ነው ቅዠትን የሚያመጣው የሚለውን ግን በጣም ማየትም ያስፈልጋል። የሚረብሽ ነው፣ የሚያስጨንቅ ነው፣ ፍርሃት አለው፣ ድንጋጤ አለው፣ ጭንቀት አለው፣ ሁካት አለው። ይሄ እንግዲህ
ጭንቀት ቅዠት ይባላል መቃዠት በጣም በጣም እና እንዴት ሊከሰት ይችላል ነው በብዛት ብዙዎቻችን በጣም ቃዣለው የሚል አስተያየትም አይቻለው እንግዲህ ግን መከሰቻውን ማወቅ ነው ዋናው መጨነቅ ያስፈልግም አብዛኛውን ጊዜ ቅዠቶች የሚመጡት ከመፍራት በተለይ ውስጣችን በጣም ሲፈራ ሲረበሽ ሲጨነቅ መረጋጋት ሲያጣ ቅዠቶች ሊያጋጥመው ይችላሉ ምናልባት አንድ ሰው መጥፎ ገጠመኝ ሊያጋጥመው ይችላል ወይም አደጋ አይቶ ሊሆን ይችላል ወይም እልቂቶችን አይቶ ይችላል ወይም መስቶ መገዳደሎችን አይቶ ይችላል እና ያ መጥፎ ገጠመኙ ምን ያደርገዋል ማለት ነው አይምሮ ወደ መቃዠት ሊያቃዠው ይችላል እንግዲህ ይሄ ነው ወይ ለምሳሌ ክፉ ገጠመኝ አንድ ሰው ሌባ ዘርፎት ደብድቦት ንብረቱን ከዘራረፈው በቃ ሲቃዥ ምን ያህል ሌባ ሲዘርፈው ሁሌ ያያል እና ሁሌ እንደደነገጠ ነው ቅዠት ነው ስለዚህ እነዚህ ነገሮች የሚመጡት ከምንድን ነው አሁን እንደጠቀስኩት ከአንድ መጥፎ ገጠመኝን በለው መጥፎ ገጠመኞች ሁልጊዜ በሰውነታችን ላይ የጎንዮሽ ጉዳት አላቸው እና በተቻለ አቅም ያን መጥፎ ገጠመኝ ከአእምሮ በበጎ ገጠመኞች ማራቅ መቻል ይገባል የሚል እምነት አለኝ። ሁለተኛው በጣም አስፈሪ መጽሐፍ ማንበብ ወይም አስፈሪ ፊልም ማየት በተለይ ሆረር የምታዩ ሰዎች ቫምፓየር የምታዩ ሰዎች ትዝ ይላችኋል የሆነ ሆረር ምናምን ቫምፓየር ያለበት ሙቪ አይተን ወደ ጨለማ ስንወጣ ሆነ ኮሽ ሲል ልንሮጥ እንችላለን በቃ የሆነ ጥላችን ሁሉ ሊያስፈራን ይችላል ወይቃ ሳህን ኳካለ ብንን እንላለን ሌሊት ሲያቃዠን ያድራል ስለዚህ ምናየው ነገር ምን ያህል ላይምሮ መልእክት እንደሚያስተላልፍ አስቡ ተመልካቾቻችን በጎ ነገር ብታዩ በጎ ነገር የሚያስፈራ የሚያስደነግጥ ነገር ብታዩ የሚያስፈራ የሚያስደነግጥ ነገር ታያላችሁ ስለዚህ በጣም አስፈሪ ጽሑፎችን ማንበብ አስፈሪ ፊልሞችን ማየት ራሱ አንዱ የቅዠት ምክንያት ነው ብያስባለሁ ሌላው የእንቅልፍ ጦት ነው ብዙ ጊዜ እንቅልፍ ማጣት ለቅዠት ይዳርጋል አንዳንዴ በስራ እንወጠራለን አሁን ምተኛባቸው ጊዜያት በጣም ጥቂት ናቸው አንዳንድ ጊዜ ብዙ ማንበብ ደስ ይለኛል በተለይ ሌሊት እስከ 8 ሰዓት እስከ 9 ሰዓት አልተኛም በጣም ደስ ይለኛል የሌሊት ንባብ በሌሊት መጻፍ በጣም ሪሊ የምወደው ነገር ነው በቃ አብዛኛውን ጊዜ ከእንቅልፍ ሊወስድ የሚችለው ከ9 በኋላ ነው በኢትዮጵያ አቆጣጠር ማለት ማታ አነባለው ስታርጌዝ አደርጋለው አንዳንድ ስራዎችን ላፕቶፔ ላይ ሰራለው ይሄ የልምዶች አሉኝ እና ግን እንቅልፍ በብዛት ጥሩ እንቅልፍ በዛ ማካካሻ ካልወሰድን በጣም ጥቂት ነገሮች ምናይ ካየን በጣም እንረበሻለን በተለይ በጣም ያጨናንቅ ስራ የሚሰሩ ሰዎች አሉ ረፍት የለሽ ሰዎች አሉ ያ እንግዲህ ወደ ቅዠት በጣም ስትረስ ውስጥ ስለምንገባ ቅዠት ውስጥ እንገባለን ሌላው በልቶ ወዲያው መተኛትም ያቃዣል የሚል የሳይንስ ጥናት አለ እና በልቶ በጣም ጠግቦ ምናምን ወዲያው መተኛት ራሱ አንድ የቅዠት ምክንያት ይሆናል ስለዚህ ባካችሁ እንግዲህ ያቃዣናል ምትሉ በጊዜ በልታችሁ ትንሽ ወክ አድርጋችሁ ሰውነታችሁን አረጋግታችሁ መተኛት ያስፈልጋልና ስለ ህልሞች ነው ዛሬ እንግዲህ ስለ ራእይ ስለ ህልም ባለፈው ይሄ ያመለጣችሁ አዲስ ገቢዎች አላችሁ ያለፈውን ክፍል አንድ ተመልከቱ መሰረት እንድትይዙ ለዛሬው ግን የቀጠልኩ ነው መናገራችሁ ሌላው መድኃኒቶችም ሳይንሱ እንደሚያረጋግጠው ምንውጣቸው መድኃኒቶች በተለይ አደንዛዥ ተጠቃሚዎች ብዙ ጊዜ እነሱ በህይወትም ሳይተኙም ራሱ እንደቃዡ ነው አንዳንዱ ታቃላችሁ አይምሮ በአደንዛዥጽ ቡን ብሎ እንትን ብሎ ትንሽዬ የጆጓ ባህር መስሎት ልብሱን አውልቆ ለዋኝ ሁሉ የሚል ሰው አለ እንግዲህ አይምሮውን አዙሮት ማለት ነው እና እጹ የሚዋጡ መድኃኒቶች የጎንዮሽ ጉዳቶች ቅድም እንዳልኳችሁ የእንቅልፍ መዛባት የእንቅልፍ ማጣት የአእምሮ ህመምም ካለ እነዚህ ለማቃዠት በጣም እና መጨነቅ ካለ ራሱ አስፈሪ ህልሞችን እናያለን በጣም እንጨናነቅ ስንሆን ስትረስ ስንገባ ቅዠት ይመጣል እንግዲህ አብዛኛውን ጊዜ መቃዠት ውስጥ ምን አለ ሲባል ሁካታ እንትን ኢቭን አንዳንድ ሰዎች ሲያድኑት ስፓይ ሰላይ ሆኖ ምናምን ሲያድኑት ሁሉ በቃ ሲያባረሩ ሲያሯሩጡት
ተራራ ውስጥ የሆነ ጓሻ ውስጥ ሲገባ ባህር ውስጥ ሲጠልቅ በቃ እንዲሁ ሌሊቱን ሙሉ እንደተጨናነቀ ይነጋል። አንዳንዴ ሊሞት ሲል ሲተኩሱበት ምናምን ያህል ግድያ ያለበት ሞት ያለበት ውካት ያለበት ያለ። ይህ እንግዲህ የቅዠት አንዱ ባህሪ ነው። አብዛኛውን ጊዜ ግን ቅዠት ህፃናት ነው የሚያዩት፣ አዋቂዎች ላይ ብዙም አይደለም። በተለይ ከሶስት እስከ ስድስት ያሉ እናቶች ይህን ያውቃሉ። ልጅ ባተተብኝ ልጅ ምና ይቃዠብኝ ይላሉ እናቶች፣ በጣም ይጨነቃሉ። ህፃናት ላይ አብዛኛውን ጊዜ ያጋጥማል፣ ግን ከአስር ዓመት በኋላ እንደሚቀንስ ጥናቶች ይጠቁማሉ። እንግዲህ ግን ሴቶች በህፃንነታቸው በተለይ በኮረዳነታቸው ዓመታት ከወንድ የበለጠ ቅዠት ያሉ ይላል ሳይንስ። ለምን እንደሆነ አላውቅም። ፍርሃታቸው ወይም ጭንቀታቸው ሊሆን ይችላል። ሴቶች እየሰማችሁ ነው? ያ እንግዲህ ሳይንሱ ነው የሚለው ነው አይደለም። እንዳይከፋችሁ ደግሞ ከወንድ የበለጠ ቅዠት ሊያዩ ይችላሉ። በተለይ ቅድም ያልኳችሁም ይሄ ሉሲድ ህልም የሚለውም ላይ አንዳንዶች በህልም ህልም የሚያዩ ሰዎች እንግዲህ ከአጥቂያቸው ጋር በህልማቸው የሚገናኙ ይመስላቸዋል እና በቅዠት ይቃዣሉ። ህልም ህልም ውስጥና አጥቂያቸው ጋር ወር ሊመታቸው ያሰበ ሰው በህልም ያዩና መቃዠት እነሱ ያጋጥማቸዋል። ይሄ የቅዠት አይነት ነው። አንድ ምሳሌ ልንገራችሁ ክቡራን ተመልካቾቻችን፣ ስለ ቅዠት ሳነሳ አንድ አባት ያጫወቱኝን ነው የምነግራቸው። አንዱ ለጸሎት ይነሳል ሌሊት እና ጸልዮ ከተኛ በኋላ ሰይጣን ሲፈታተነው ያድራል ሌሊቱን እና ይጨናነቃል፣ ሊቃዣል። ምን ይላል ግን ጸልዮ ነው የሚተኛው። በኋላ ሲያቅተው እኛ አባት ከሄዱ አባት ያላቸው አቤት፣ ሌሊት ለጸሎት እነሳለሁ ግን ጸሎት አድርጌ ስተኛ ሰይጣን ሲፈታተነኝ ያድራል፣ ምንድን ነው አላቸው። እሳቸው ምን ብለው መለሱለት? አይ ልጄ፣ ፈጣሪ ለውጊያ ቀሰቀሰ እንድትዋጋ ማለት ነው። ከረቂቁ አንተ ጸሎት ማለት ውጊያ ነው ታውቃላችሁ። አንተ አንድ ተኩሰ ጠላትህን ቀስቅሰ ሆተኛ እሱ ተነስቶ አርከፈከፈብህ ላይ ብለዋል ማለት ነው። እና እንግዲህ ተነስ አንተ ተኩሰተኛ ማለት አንድ ጸሌ ለጣልክ እሱ ደግሞ ጠላትን ቀስቅሰዋል፣ ተነስቶ ደግሞ የመሳሪያውን አይነት ላይ አራገፈብህ ምናምን ብለውታል። እና ቅዠት በተለያየ አጋጣሚ ሊመጣ ይችላል። ግን ለየት ያለ ቅዠት አይነት አለ። ደግሞ ቅዠት ሲባል አብዛኛውን ጊዜ ናይት ቴረር የሚባል አለ። ይሄ ግን ትንሽ ለየት ያለ ነው። ብዙዎች ጠይቃችሁኛል ጥያቄዎቹ ላይ አንብቤዋለሁ እና ግን ከቅዠት የተለየ ነው። ነን አሬም ስሊፕ ላይ ነው የፈጣን የአይን እንቅስቃሴ በማይኖርበት ጊዜ የሚታይ ፈጣን የአይን እንቅስቃሴ እያለ ነው ቅዠት። ይሄ ግን ሳይታይ የሚታይ ነው። ይሄ እንግዲህ ከአምስት እስከ 20 ደቂቃ የሚፈጅ ነው እንደ ሳይንሱ ጥናት እንግዲህ። በዚህ አስጨናቂ ህልም ጊዜ ሰዎች ተኝተዋል፣ ግን የነቁ ይመስላቸዋል። ሪያሊቲ ተኝተዋል እና በአይናቸው ነው የሚጮሁት። አፋቸው መናገር አይችልም፣ ግን በአይናቸው አድኑኝ፣ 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 አድኑኝ እያሉ አይናቸው እንትን ይላል። ይሄ እንግዲህ የአምስት ደቂቃ እስከ 20 ደቂቃ ይሄ እንግዲህ የምሽት ሽብር ይሉታል በዚህ ዘርፍ ያሉት። ሲነቁ ግን የሚያስታውሱት ነገር የለም። በቃ እጃቸው ግራቸው ሁሉ እስርስር ያለ ይመስላቸዋል። ይሄ ነገር አብዛኛውን ጊዜ እኔ ላይ ያጋጥማል የሚል አስተያየት እያየው ነው። እንግዲህ አብዛኛዎቹ ህፃናት ላይ ነው የሚባለው፣ ግን አዋቂዎችም እንደ አይነት ነገር ያጋጥማቸዋል ይባላል። አንዳንዶቹ ግን የሚያስታውሰዋሉ ይሄ ነገር። ይህ እንግዲህ ከቅዠት ለየት ያለ ግን ከአምስት እስከ 20 ደቂቃ ደግሞ በሰዎች ላይ የሚመጣ ነገር ነው። እንግዲህ የሰው ተፈጥሮ እጅግ ይገርማል። ክቡራን ተመልካቾቻችን፣ ቀጥታ ስርጭት ላይ ይሄን መርሃ ግብር እያያችሁ የምትገኙ ላይክ በማድረግ አስተያየታችሁን በመስጠት ይህን እውቀት ልቀስሙ ይገባል። እውነት እውቀት አመክንዮ ሰውን ነፃ ያወጣሉ የሁልጊዜያችን መርህ ነው። ብዙዎችን ጋብዟቸው ወደዚህ ቻናል ይቀላቀሉ። ከቅራቅንቦ ካልባሌ ካሉባልታ ነፃ የወጣ የእውቀት የጥበብ መንደርን አስጎብኟቸው። እንግዲህ የወደፊቷ ኢትዮጵያ በጥበብ በእውቀት በእውነት በአመክንዮ ብቻ የሚኖሩ እንዲኖሩባት እመኛለሁ በእውነት እንጂ ባሉባልታ በነገር በጭቅጭቅ የሚያሳልፉ ሰዎች ብዙም የሚቀጥለው ዘመን የሚያስተናግዳቸው አይመስለኝም። በእውቀት ላይ በጥበብ ላይ መረማመድ ግድ የሚልበት ወቅት ላይ ደርሰናል። ስለዚህ ይህን ሁሉ ነገር ማወቅ ያስፈልጋል። ሰባተኛው የህልም አይነት ላይ ገብተናል። ባለፈው ጊዜ ሶስት፣ ቅድም አራት፣ አምስት፣ ስድስት፣ አሁን ሰባተኛው ላይ ይሄ ደግሞ በውሸት የመንቃት ህልም። ይሄ ያጋጥማችሁ ታውቃለህ? በውሸት የመንቃት ህልም እንዴት ነው?
ይሄ ልክ በእውነት ነቅተን የምናደርግ አስመሳይ ህልም በሉት፣ አስመሳይ ህልም አብዛኞቹ ህፃናት ያጋጥማቸዋል። ለምሳሌ በእውነት ህፃናት እንግዲህ ህፃን ሆነን አልጋችን ላይ ልንሸና እንችላለን እና ሽንት ቤት ሄደው ሽንታቸውን የሸኑ ይመስላቸውና አልጋቸው ላይ ሊሸኑ ይችላሉ። ይሄ እንግዲህ አስመሳይ ህልም አይነት እና ነቅተን የምናደርግ ነው የሚመስለን፣ ግን ተኝተናል። ሪያሊቲ ይሄ በጣም በጣም እና ለምሳሌ መደበኛ ስራ ላይ እንዳለን ያስመስላል። ለምሳሌ ቦክሰኛ ቦክስ የሚጋጠም መስሎት አጠገቡ ያለውን በህልሙ ሊቦቅሰው ይችላል፣ ጎኑ የተኛውን አይታወቅም። ካራቲስትም ሊመታው ይችላል አጠገቡ ያለውን ተንፈራግጦ። ይሄ አይነት እንግዲህ በውሸት በእውነት የምናደርግ መስሎን የምናደርገው የህልም አይነት ነው። አንዳንዶቹ ተነስተው ይሄዳሉ እኮ ይህን ተጠይቄያለሁ። በህልሜ ተነስቼ ይሄዳለሁ የሚል አንድ ሰው ጠይቆኛል። እና ይሄ እንግዲህ በውሸት የመንቃት ህልም ነው ማለት ነው። እና ተነስተው ይሄዳሉ እና በህልማቸው ሲሄዱ ነው የሚያዩት እና ብድግ ብለው ተኝተዋል እኮ እንዲህ እንዲህ እያሉ በር ይከፍታሉ። ኧረ ተመለሱ ብሎ ወላጅ ሊያስተኛቸው ይችላል፣ በተለይ ህፃናት። ግን እነሱ በህልማቸው ነው እያዩ ያሉት፣ ግን እየተደናበሩ ይሄዳሉ። አንዳንዶቹ ደግሞ በእውነት የሚሸኑ መስሏቸው ህፃናት በተለይ ያጋጥማቸው አልጋ ላይ ይሸናሉ። ግን ይሄ በህልም የሚያዩትን እውነት መስሏቸው የሚሄድ ህልም አይነት ነው። ሌላው እንግዲህ ስምንተኛው ህልም ድግግሞሽ ህልም ነው። ይሄ እንግዲህ አንድ ልጅ ጠይቆኛል። አይ ቲንክ ኢዲጌ የሚባል ይመስለኛል በዩቱብ ላይ። ድግግሞሽ ህልም ተደጋግሞ የሚታይ በቃ ምን እንደሆነ አላውቅም። መልካምም ወይም ክፉ ሊሆን ይችላል። መልካም መልእክት ወይም ክፉ መልእክት ሊኖረው ይችላል። ብቻ ችላ ብንለው ደጋግሞ የሚመጣልን ህልም አለ እና አይ ቲንክ እንደዚህ አይነት ህልሞች አሉ። በቃ ሁሌ የሚታዩ ሁሌ የሚታዩ ሁሌ የሚታዩ በቃ ሳንፈልግ በቃ ይደጋግማል ይደጋግማል። አንድ ሰው ፊት ሊመጣልን ይችላል ወይ አንድ ሀሳብ ሁሌ በህልም ማየት ይሄ መልእክት አለው እንደማለት ነው ይላሉ እዚህ ዘርፍ አጥኞች። በተለይ በአእምሮ ስነ አእምሮ ላይ ያሉ ሰዎች መልእክት ሊኖረው ይችላል እና ያ ጉዳይ ሲፈጸም ህልሙ ይቆማል ማለት ነው። ለምሳሌ ወይም በህይወታችን ጭንቀት እንደሚፈጥር የሚፈጥር ነገር ለምሳሌ ያላወቅነው ጉዳይ አለ ማለት ነው እንደማለት ነው። የሆነ መልእክት ሰጪ ይባላል እና ችግሩ ማርለም ወይም ችግሩን አርልመው ሊሆን ይችላል ወይም ፍታው ሊሆን ይችላል እና ተደጋግሞ የመታየት ነገር አለው እና ወይም ምናልባት ያለፈው ህይወታችን ገጽታ ያደረሰብን ችግር ካለ ጉዳት ሊሆን ካለ ሊሆን ይችላል። ግን እንደዚህ አይነት ሰዎች አብዛኛውን ጊዜ ቀናቶቹ ሲረዝሙ ቀን በቀን ቀን ወራትን ወራት ዓመታትን ዓመታት ደግሞ እየተሽከረከሩ ሲሄዱ ሊያቆም ይችላል። ግን አንዳንድ ጊዜ ተደጋግሞ የሚታይ ከሆነ ምን አይነት መልእክት አለው ብለን ልናጤን እንችላለን። ወይም ምናልባት ያሳለፍነው የኋላ ታሪካችን አይ ቲንክ እንደዚህ አይነት ኢፌክቶች ሊያመጣ ይችላል። ስለዚህ ማየት ያስፈልጋል። አንዳንዶቻችሁ ምንድን ነው ተደጋጋሚ በህልሜ ተደጋጋሚ ሰዎችን ማየት፣ እንግዲህ ምናልባት ያ ሰው ስለ እናንተ እያሰበም ሊሆን ይችል ይሆናል። ሁኖስ ወይም ምናልባት ይሄን ሰው የምታዩ ይህን የጠየቅሽኝ ያን ሰው ወደሹም ሊሆን ይችላል፣ ወይም አድንቀሹ ሊሆን ይችላል፣ ወይም አክብረሹ ሊሆን ይችላል። ሁልጊዜ ያን ሀሳብ ከልባችን ካለ ወደ አእምሮ መልእክት ስለሚተላለፍ እንግዲህ እንትን ሊታየን ይችላል። ወይም ብቸኝነት ሊሰማን በተለይ ብቸኝነት ሲሰማን ወይም ያጣነው ሰው ካለ ያን ሰው በተደጋጋሚ የማየት ነገር ሊመጣ ይችላል። ይሄም መለየት ማወቅ ያስፈልጋል። ሌላው ዘጠነኛው ህልም ክቡራን ተመልካቾቻችን ባላችሁበት እንግዲህ እየተወያያችሁ ይሄን መርሃ ግብር ቅሰሙ። ይሄ ላይክ በማድረግ አስተያየታችሁን በመስጠት ተንብሳፕ ይፈለጋል። እውቀት የማይፈልጉ ደግሞ ዲስላይክ ያደርጋሉ። እኔ አንሰብስክራይብ አድርጋችሁ ብትወጡ ይሻለኛል። እውቀት አትክሎዝ ማይንድ ጭፍን ያሉ ሰዎች እዚህ ፔጅ ላይ እንዲኖሩ እኔ ራሴ አልፈልግም። እውቀት ብቻ የሚወዱ ሰዎች እንዲመጡ ፈልጋለሁ። ፈዋሽ ህልም የሚባል አለ፣ ሂሊንግ ድሪምስ። ይሄ ህልም ደግሞ ፈዋሽ ችግርን አስወጋጅ ህልም ይሉታል። በሽታን የማስወገድ አቅም ያለው ህልም ይታል እና በተለይ ሰዎች ሲተኙ ሰውነት ከአእምሮ ጋር በህልም አማካይነት ግንኙነት ማድረግ፣ ይህ ደግሞ የህልም ቋንቋ ከተረዳው አላሚው ምን እንደደረሰበት ያውቃል፣ ችግርን ይፈታል ይላሉ እና ከአእምሮ ጋር ይያያዛል። የራሱ የሆነ ቋንቋ አለው። ያ ቋንቋ ደግሞ በሽታን ሲባል ችግርን የማስወገድ አንድ ችግራችን መልስ
ሊሆን ይችላል። በጣም እናብሰከስከው ወይም የታመምንበት ጉዳይ ካለ ወይም የተጨነቅንበት ጉዳይ ካለ መልሱን ይነግረናል ማለት ነው። መልሱን ችግርን የሚፈታልን ህልም አለ። አስረኛው ተራ ህልም ነው። ተራ ህልም በጣም አስቸጋሪ ነው። በቃ ይሄ ምንም አትበሉት፣ ብቻ ከመተኛታችሁ በፊት በአይምሯችሁ ውስጥ የሚመላለስ ነገር በህልሞቻችሁ ላይ ልታዩ ትችላላችሁ። ለምሳሌ ፈተና ላይ ተማሪዎች፣ በተለይ አሁን የ12ኛ ክፍል ተማሪዎች ተጨናንቋል ይባላል። አንዴ በታብሌት አንዴ በምንድነው በወረቀት ይፈተናሉ የሚል አሰባል እና በጣም ተጨናንቋል። ስትረስ ውስጥ ያገቡ ይመስለኛል። እና በቃ ያን ጊዜ ተማሪዎች ፈተና ሲፈተኑ ወይም ሊኮረጁ ሲሉ ሊያዙ በህልማቸው ያሉ፣ ይሄ እንግዲህ የዕለት ተዕለት ክንውናችን አንዱ ነጸብራቅ ነው። በፍቅር ግንኙነት ውስጥ ያሉ ሰዎች ደግሞ ስለ ፍቅር አጋራቸው ወይም ሰው ሲነጥቃቸው ወይም ሊያልሙ ይችላሉ፣ ወይም ስለ እሱ መጥፎ ነገር ወይም በጎ ነገር ወይም ሲጋቡ ሊያዩ ይችላሉ። ይሄ እንግዲህ የዕለት ተዕለት ኑሮ የኑሮ እንትን ቴሌ ውስጥ የሚሰሩ ሄሎ ሄሎ ሲሉ ሊያዩ ይችላሉ ስልክ ይዘው። ባንክ ውስጥ ደግሞ የሚሰሩ ገንዘብ ይሄ እንግዲህ የዕለት ተዕለት ክንውናችን በአይምሮቻችን ውስጥ ተመላልሶ ተጽዕኖ አሳድሮብን ሌሊት ልናየው እንችላለን። እና የዕለት ተዕለት እንቅስቃሴዎቻችን ነገሮች ከንቁነታችን ወደ መተኛት ሽግግር ሲያይ በህልም መልክ እንግዲህ ምስሎቹ እንደገና ይከሰታሉ ማለት ነው። ክቡራን ተመልካቾቻችን እንግዲህ የህልም አይነት በጣም በጣም ብዙ ነው። የኢትዮጵያውን ዶክመንት አይተናል። ስለ ህልም አይነቶች አሁን በዝርዝር አይተናል። ስለዚህ የትኛው ህልም ነው የምናየው የሚለውን ራሳችሁ ፈተሹ። እንግዲህ ከዕለት ተዕለት እንቅስቃሴ የሚመጣውን ይህን ከንቁነት ወደ መተኛ ስንሸጋገር የሚታየውን የህልም አይነት አይተናል። እንግዲህ 10 አይተናል። ከ10 ይበዛሉ የህልም አይነቶች። እናንተ ግን በማንበብ በመመራመር በመራቀቅ ግፉበት የሚል እምነት አለኝ። አንዳንድ የህልም ለየት ያሉ አስቂኝና አዝናኝ ነገሮች እነግራችኋለሁ። አንደኛው 90% የሚሆነውን ህልማችንን እንረሳዋለን ነው። በጣም ደስ የሚለው ነገር ህልማችን ደስ ይላል፣ ግን ህልሜን ባረሳ ደስ ይለኝ ነበረ። በተለይ ልክ ስንነቃ በ5 ደቂቃ ውስጥ ግማሹ ይረሳል። በጣም የሚያሳዝነው ነገር በ10 ደቂቃ ውስጥ ወደ 95% ይጠፋል። ላከተመ በቃ አሁን ብዙዎቻችን ሁላችንም እናልማለን። እንደው የስነ ልቡና ችግር ይሆን መዛባት ካላጋጠመው ብዙዎቹ እኔ ህልም አይቼ አላቅም ይላሉ፣ ግን ስለሚረሱት ነው ህልሙ ያሉ። ህጻናት በማህፀንም አሬም ስሊፕ ላይ የሆነ ያሉ የሚል ሳይንሳዊ ጥናት አለ። እና ህልሞችን እናያለን፣ ነገር ግን ስናይ ይጠፋናል። በጣም ስንነቃ እኮ ነው እንግዲህ ግማሹ ፐርሰንት አጠቃላይ ጠፍቷል። ትንሽ ስንቆይ በ10 ደቂቃው 90% የለም። ስለዚህ ብዙዎቻችን ያየነው ህልም ማስታወስ አንችልም። ወይ አንዳንዱ ገና እንደነቃ 100% ይጠፋበታል። አያይም ማለት ሳይሆን ስለጠፋበት ነው። ስለዚህ እኔ ህልም አይቼ አላቅም ብላችሁ አስተያየት የጻፋችሁልኝ ሰዎች ታያላችሁ፣ ግን ቶሎ ይጠፋባቸዋል። ያንዳንዱ ይቆይለታል፣ ያንዳንዱ ቶሎ ይጠፋል። እንግዲህ የተፈጥሮ ጉዳይ ነው። እንግዲህ ሌላው አስገራሚ ነገር ህልምን ሳነሳ በቀን ከ4-7 ህልሞች ልናልም እንችላለን። ይሄ በጣም በጣም የሚገርም ነው። ግን አብዛኛውን ጊዜ ማለሚያ ሰዓቶች ከ1-2 ሰዓት ሊቆይ ይችላል። እያንዳንዱ ህልም ምናልባት ከ5-20 ደቂቃዎች ሊቆይ ይችላል። እንግዲህ ሲዝን 1 ሲዝን 2 እያለን ከ4-7 አይነት ህልሞች ስታዩ ከ5-20 ደቂቃ ባለ ውስጥ ነው እያንዳንዱ ፓተርኑ ሊፈጅ የሚችለው። አንዱን ስጨርስ ወደ አንዱ፣ አንዱን ስጨርስ ወደ አንዱ። ይሄ እንግዲህ የህልም ጠባያት ናቸው። ምንም ተአምር የለው። አንዳንዶች የጠየቃችሁኛል እንስሳት ያልማሉ ወይ የሚልና እንስሳት ያልማሉ ወይ አሁን ሳይንሱ ከሆነ ምናልባት ሊያልሙ ይችላሉ ይላል። ለምሳሌ ውሻን ተመልከተው ይላል። አሁን ተኝቶ መዳፉን ያንቀሳቅሳል። እንዲህ ስታየው ተኝቷል፣ ግን መዳፉ እንዲህ ያንቀሳቅሳል። አንዳንዴ ደግሞ ልክ ጀርባውን በፍልጥ እንደመቱት ብሎ ይጮሃል ውሻ እና ብድግ ይላል ድንገት። ይሄ እንግዲህ ምናልባት ህልም ሊያልም ይችላል። ግን እውነቱ ውሸቱን ማረጋገጥ ከባድ ነው። እዚህ ላይ እውነት ያልማል ወይስ አያልምም? መዳፉን ያንቀሳቅሳል። ድመቶችም ስትመለከታቸው እንዲህ ይላሉ፣ ይርበተበታሉ፣ ድንገት ብትት ይላሉ። ይሄ እንግዲህ አንዱ እውነት ነው ወይስ ሐሰት ነው ገና ባይረጋገጥም፣ ግን እንስሳትም ሊያልሙ ይችላሉ ማለት ተኝተው እያሉ በሚያደርጉት አካላዊ እንቅስቃሴና በሚያወጡት የድንጋጤ ጩኸት የሚል ሀሳብ አለ። ሌላው ስለ ወንድና ሴት የተለያዩ ህልሞችን ያሉ ወንዶች ምን ያሉ የወንዶች አይምሮ የሴቶች አይምሮ የሚል አንድ ጥናት አንድ ምርጥ ሰው አቅርቦ እንደነበር አስታውሳለሁ። እስቲ ወንዶች ምንድን ነው ህልም የሚያልሙት ወይ ሴቶች የሚለውን እስቲ እንግዲህ እንየው።
ወደ 70% የወንዶች ህልም ተመሳሳይ ነው ይላል። እንግዲህ 70%ኛው የወንዶች ህልም ተመሳሳይ ነው፣ የሴቶችም ይመሳሰላል። በአብዛኛው ወንዶች የሚያዩት የህልም አይነት መሳሪያ ያለው ነው። የጠብ ይዘትም ሊሆን ይችላል፣ ድብድብ ሊሆን ይችላል፣ ኦር መሳሪያ ጋር የተያያዘ ሊሆን ይችላል። በተለይ ከጉልበት ስራና ከእንቅስቃሴ ጋር የወንዶች ህልም ብዙ ጊዜ በአብዛኛው እንቅስቃሴን የያዘ እንቅስቃሴን ማዕከል ያደረገ ነው። የሴቶች አብዛኛውን ደግሞ የሴቶች ከልብስ ጋር የሚያያዝ ህልም ነው። ከልብስ ከልብሶች ጋር የሚያያዝ ህልም ያልማሉ የሚል አንድ ሀሳብ አለ። ክቡራን ተመልካቾቻችን፣ እንግዲህ ሴቶች ምን አይነት ህልም ያልማሉ፣ ወንዶች ምን አይነት ህልም ያልማሉ ሲባል እንግዲህ ጥናቱን ነው የምነግራችሁ። ግን አብዛኛውን እንደ ወንድ ሳየው ምናል መሆን እንቅስቃሴ የበዛበት ከእንቅስቃሴ ጋር የተያያዘ ነው። አብዛኞቹ ደግሞ ሴቶች ሊያልሙ የሚችሉት ከእንቅስቃሴ ይልቅ ንግግር ላይ ያተኩራል ይላል። ሲነጋገሩ፣ ሲጫወቱ፣ ሲያወሩ በብዛት የሚያዩት ከንግግር ጋርና ከልብስ ጋር ይያያዛል የሚል አንድ ጥናት አለ። እንግዲህ ጥሩ ነው፣ ጥሩ ነው፣ መልካም ነው። ወንዶች እንቅስቃሴ፣ ሴቶች ንግግር ነው። እንግዲህ ተፈጥሮ ነው። ግን ወንዶች በህልማቸው ሌሎች ብዙ ወንዶችን ሊያዩ ይችላሉ። ሴቶችን ከሚያዩት ይልቅ ወንዶችን በህልማቸው ያሉ ይላል። በርከት ያለ ወንዶችን፣ ሴቶች ግን በእኩልነት ሁለቱንም ጾታ በህልማቸው ሊያዩ ይችላሉ የሚል አንድ የሚገርም ምርምር አንብቤያለሁ። ይህንንም ለእናንተ ለአካፍዬቸዋለሁ። እናንተ የበለጠ ተፈላሰፉበት። በተለይ እውነት ነው ሐሰት ነው፣ እንደ ወንድ እንቅስቃሴ ነው በብዛት የምናየው፣ ሴቶች ግን ንግግር ነው ብሎ እውነት ነው ብሎ አስተያየት የሰጠዋሉ። ቴንኪው። እንግዲህ እናንተ ናችሁ የምታውቁት። ሌላው እንግዲህ ሌላው ስለ ህልም የሚገርመው ነገር እኛ ያለፍን ይመስላል፣ አይምሯችን ግን በጣም ፈጣን እንቅስቃሴ ውስጥ ስለሚኖር ብዙ አይነት ህልሞች እናያለን። ሌላው አይነ ስውራን ህልም ሊያዩ ይችላሉ የሚል ነው። አዎ ያሉ ይላል ሳይንሱ። ይሄ እንግዲህ ራሱን ችሎ አንድ በጣም አስገራሚ የህልም እውነታዎች ናቸው። በጣም ክቡራን ተመልካቾቻችን ሀሳብ አስተያየታችሁን እየሰጣችሁ ትገኛላችሁ። የሚያዝናና አስተያየትም እየላካችሁልኝ ነው። በጣም ደስ ይለኛል። የሚያዝናና አስተያየትም ላኩ። በጣም ቆሏችሁን ቆርጥም እያረጋችሁ እየጠጣችሁ እውቀት እንድትቀስሙ ሁሌ መልእክቴ ነው። አሁን የምነግራችሁ በጣም አስገራሚ ነገር ነው። ዝግጁ ናችሁ? መልካም። በህልም ግኝትን ያገኙ ሰዎች ታውቃላችሁ? በጣም ብዙ ናቸው። ህልም ምርጥ አጋጣሚ ነው ግኝትን ለማግኘት፣ ፍልስፍናን ለመፈላሰፍ። ይሄ በጣም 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 አስገራሚ ነገር ነው የምነግራችሁ። ማስታወሻችሁን እያያዛችሁ ብትከታተሉኝ ደስ ይለኛል፣ ብትወያዩበት ደስ ይለኛል። ግኝትን በህልም የማግኘት ዘዴ ብዙ ነገሮችን ማንሳት እንችላለን። በዚህ ወይም ብዙ ሰዎችን በብዙ ነገር ያሉት የመጀመሪያው የኮምፒውተር ሳይንቲስት የሆነው ጉግልን የመሰረተው ማን ነው? ላውረንስ ኤድዋርድ ፖቼ። ይህ የጉግል መስራች እንግዲህ የዓለማችን ስንተኛ ሀብታም ነው? 13ኛ ሀብታም ነው። 2020 ላይ በተደረገው ጥናት እንደ ፎርብስ የሀብት መጠኑ 69.4 ቢሊየን የአሜሪካ ዶላር ነው። 69.4 ቢሊየን የአሜሪካ ዶላር ጉግልን ያገኘው ሰው በህልሙ እንደሆነ ራሱ የተናገረውን ዩቲዩብ ላይ ተመልከቱት። በጣም ይገርማል ግኝቱ እና ላውረንስ እንግዲህ ገና ተማሪ እያለ በተለይ ስታንፎርድ ዩኒቨርሲቲ ላይ በትምህርት ቆይታው ይፈራ ነበረ እና ራሱ ሲናገር ልክ በ23 ዓመቴ ያለ ህልም አየው። ልክ እንደነቃው ሁሉንም ዌቦች ድሮችን ድረገጽ ነው የምንለው አይ ቲንክ ድሮችን በአንድ አሮጌ ኮምፒውተር ውስጥ ማድረግ አለብኝ ብሎ ያስባል። ከህልሙ እንደነቀ ማለት ነው። ያ እንግዲህ በትምህርት ቤት ቆይተው ያለው ጭንቀት ሁሉንም ነገር በአንድ እስቲ አሮጌ ኮምፒውተር ላይ ማድረግ አለብኝ ብሎ ሂሳብ መስራት ጀመረ። እንደውም ከትምህርቱ ውጭ ለሁለት ዓመት ዛሬ ጉግል የሚባለውን ሰራ። ሁላችን ጉግል እያደረግን ኢሜይሉ በለውም ጂሜይሉ ኢሜይሎችን እንለዋወጣለን። የተለያዩ የምንፈልጋቸው ስፕሪቹዋል ሆነ ሴኩላር መጽሐፎች እናነባለን። እንግዲህ ጉግል ያመጣውን ምድራችን ላይ ተጽዕኖ ተመልከቱት። እና እሱ ባያልም ኖሮስ ያን ጊዜ አሁን ጉግል የሚባል ነገር አይኖርም። እና ራሱ ኤድዋርድ ሲናገር አንድ ቀን አለ እና ድንገት ነው አለ በቃ ተኝቼ እያለው ያንትኑ ብንን ሲል ያንን ማድረግ አሰበ በህልሙ ያየውን ተገበረውና እውን አደረገው። ዛሬ የ69.4 ቢሊየን ዶላር ባለሀብት የዓለማችን 13ኛ ሆኗል 2020 ላይ በተጠናው ጥናት። ክቡራን ተመልካቾቻችን፣ ስለዚህ ህልሞቻችን ሁሉ ዋጋ አላቸው ማለት ነው።
እንዳትንቋት። ምናልባት ምርጥ ነገርን ልታገኙስ ብትችሉ፣ ዓለምን የሚያስደምም ነገር ልታደርጉ ብትችሉ። ይሄ እንግዲህ እና ምን ይላል ኤድዋርድ፣ ከህልማችን ተነስተን መጻፍ አለብን አንዳንዴ ብሎ እንትን ንግግር ሲያደርግ ተመልከቱ። ዩቲዩብ ላይ አንብቤው አይቼው በጣም ገርሞኛል። ተነስተን መጻፍ ሁሉ ብንችል ምናልባት አዲስ እይታ፣ አዲስ ግኝት እናገኝ እንችላለን የሚል ሀሳብ አለው። ሌላው ኦልተርኔቲንግ ከረንት ጄኔሬተርን ኒኮላ ቴስላ፣ አቤት ስለ ኒኮላ ቴስላ ባለፈው ጊዜ አቅርቤላችሁ ነበረ። እንዳጋጣሚ ቪዲዮ ጠፍቷል ከዩቲዩብ ላይ፣ እንደገና ጭንላቸዋለሁ። በድንገት ዲሌት ሲነካ ዲሌት ዩቲዩብ ሳይሆን ያጠፋው እኛ በስህተት ሰዎች ሲነኩት ነው ዲሌት የሆነብኝ። እንግዲህ ስለ 3 ስለ 6 ስለ 9 የተመራመረውን መልሼ ያቀርብላቸዋለሁ በዚህ ሳምንት ጊዜ ካለኝ እና ኒኮላ ቴስላ ይሄንን የፈለሰፈው በህልሙ አይቶ እንደሆነ ራሱ ቴስላ ድሪም የሚል ላይ አንብቤ ያለው እና የሚገርም ነው። ብዙ ጊዜ እንደውም እሱ ስለ ህልም ሁሉ ይናገራል እና እነዚህም ስመጥር ሳይንቲስቶች በህልማቸው ያገኙት ግኝት ነው ዛሬ እውን ያደረጉት። ሌላው የስፌት መኪና የሰራው በ1845 ላይ ኤልያስ ሆዌ በጣም አስፈሪ ህልም አይተው ነው። አንዳንዴ አስፈሪ ህልሞችን መጨነቅ ሳይሆን ወደ ተግባር ወደ በጎ ገጠመኞች የመለወጥ አዝማሚያ በኤልያስ ሆዌ ነው የምንማረው እና በህልሙ ያየው በጣም ያስቃል። እኔ ራሱ ፊልም ይወጣል ነው የሚመስለኝ እና በላይ ተሰብ ሰውን የሚበሉ ካኒባሎች ያገኙታል በህልሙ ነው ያየው እና እንግዲህ እሱ ኦልሞስት ልብስ ለመስራት የሚጣጣር ሰው ነው ይሄ ማሽን እና ምንም አልተሳካለትም እና ምን ይሉሳል እነዚህ በህልሙ ያየውን ራሱን የተናገረው እና ያዙት። በ24 ሰዓት ውስጥ የልብስ መስፊያ ማሽን ካልሰራ እንደሚሞት ማስጠንቀቂያ ሰጡት። ይሄ እንግዲህ የህልሙ ነው እና የሚገርመው በጦር ጫፉ ሹል በሆነ በጦር ይወጉታል በህልሙ እና በጣም ተጨናንቆ ነው ያየው ህልሙን እና ጦሩ ላይ ጫፉ ላይ ልክ የመርፌ ቀዳዳዋ አለች ማለት ነው። ቀዳዳዋ የሚወጉትበት ጦር ጫፉ ምን አለው? ይሄ ክርል ማስገቢያ ቀዳዳ አለው እና በቃ ብድግ ብሎ ሲባንን በጣም ደንግጧል፣ ላብ በላብ ሆኗል። አስቡት እስቲ እንዲህ አይነት እኔ በእኔ አይነት አስፈሪ ህልም ሰምቼ አላቅም። እና እንግዲህ ካኒባሎች ሰው የሚበሉ ሰዎች ይዘውት ነው ሲወጉት ምናምን ያየው። ግን የወጉበት እንትን ጫፏ ላይ ቀዳዳ ነበረ። ልክ ያን ባየ ጊዜ በቃ ክርሉን የሚይዝ የልብስ ስፌት ማሽን የመርፌ ጫፍ ላይ ቀዳዳ ማድረግ እንዳለበት ገባው ይላል። እና ዛሬ የልብስ ማሽንን የሰራው ኤልያስ ሆዌ የሚያስፈራ ሁከት ያለው ህልም አይቶ ነው። እና አንዳንድ ጊዜ ምን በጎም ብትመለከት ክፉም ብትመለከት ወደ ምናልባት የግኝት ወይም የድርሰት ምንጮች ሊሆኑ ይችላሉ። ይሄ በጣም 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 ሌላው ኬሚስትሪ በጣም ደስ ከሚያሰኘኝ ትምህርት ፊዚክስ፣ ኬሚስትሪ፣ ማቴማቲክስ በጣም ደስ ይላሉ። ስነ ህይወት ሙሉ ብቻ ደስ ይላል። ትምህርት የሚጠላ የለውም። ፔሪዮዲክ ቴብል የተሰራው በህልም እንደሆነ ሰምታችሁ ታውቃላችሁ ተመልካቾች? ፔሪዮዲክ ቴብል እውቁ የቅመማ ባለሙያ ዲሜትሪ ሜንዴሌቭ በጣም ለአስር ዓመታት እግዚአብሔር ያሳያችሁ ለአስር ዓመታት ኬሚካል ንጥረ ነገሮችን በተለይ እነዚህ ንጥረ ነገሮችን የሚስደራ ያደርግ ነበር፣ ጥረት ያደርግ ነበረ። ግን ሊመጣለት አልቻለም። በቃ ብዙ አስር ዓመት እና በቃ ኦልሬዲ ተስፋ ወደ መቁረጥ ደረጃ ላይ ነበረ። በፈርጃቸው ሰድሮ በአይነታቸው ለማስቀመጥ አንድ ቀን የካቲት ምሽት ተኝቶ ሳለ አስገራሚ ግኝት ያገኛል። ምን ይላል? በጣም አይ ሶ ኢን ኤ ድሪም አለ ኤ ቴብል ዌር ኦል ዘ ኤሌመንትስ ፌል ኢንቱ ፕሌስስ አስ ሪኳየርድ አዌክኒንግ አይ ኢሚዲየትሊ ሮት ዳውን ኢን ኤ ፒስ ኦፍ ፔፐር የሚል አንድ በጣም የሚገርም ነገር ጽፏልና ተኝቷል። ፌብሩዋሪ ላይ ነው። 10 ዓመት ሙሉ አጥንቷል። ምንም ሊመጣለት አልቻለም። በድንገት ተኝቶ ሳለ ነገሮች በተፈለገበት ቦታ የተቀመጡበት የተጣሉበት ሰንጠረዦች አየው ይላል። እነዛ ንጥረ ነገሮቹ ሰንጠረዥ ላይ ቦታቸውን ይዘው በነቃው ጊዜ ፈጥኜ በወረቀት ጻፍኩት ይላል። ዛሬ ፔሪዮዲክ ቴብልን እነዚህ ንጥረ ነገሮችን ያስቀመጠበት በኬሚስትሪ ጥናት የምርምር ዘርፍ ከፍተኛው በቃ ለዓለም ቀለል ያደረገው
ዲሚትሪ ሜንዴቭ በሕልሙ አይቶ ይህንን ሰንጠረዥ የንጥረ ነገሮች ሰንጠረዥ ሰርቶልናል። የሚገርም ነው። ስለዚህ ብዙ ግኝቶች በሕልም የተገኙ ናቸው ነው ዋናው እና ምናልባት አንድ ግኝት አግኝታችሁ ሊሆን ይችላል። እናንተ ግን ችላ ስላላችሁ ታምልጧችሁ ሊሆን ይችላል። ይሄ አሉ የሚያስገርመኝ ነገር ነው። ሌላው ዶክተር ጀምስ ዋትሰን የሚገርም ዲኤንኤ ዲኤንኤ ጥንድ ጥምዝ ቅርጽ እንዳለው ያወቀ ተመራማሪ ነው። እንግዲህ እንደ ተመራማሪዎቹ ያው ታውቃላችሁ የሰው ልጅ የሰውነት አካል ምጣኔዎችና ልኬቶች ከወርቃማው ንጽጽር ጎልደን ሬሾ ጋር የተያዙና ሊከፋፈሉ ይችላሉ። እንግዲህ የዲኤንኤ ሞለኪውሎች የዘረመል ይህን ቅደም ተከተል የሚከተሉ ናቸው እና ይህም የሚገርማችሁ ዶክተር ጀምስ ዋትሰን በ1953 ላይ ጥምዝ መወጣጫዎች ደረጃዎች በሕልሙ አየ ይላል። የሚገርም ነው። ዲኤንኤን የዲኤንኤን ቅርጽ ያወቀው በሕልሙ አይቶ ነው። ጥምዝ አንድሮሜዳ ቁጥር 2ን አነቡ። እነዚህ ስፓይራል ጥምዝ ላሊበላ ላይ አለ፣ ብዙ ተፈጥሮ ላይ ሂሪኬን ላይ አለ፣ ሚልክዌ ላይ አለ። በጣም እነዚህ ጥምዝ ምስጢር አላቸው። ስለ ፊቢዮናቼ ነምበር አንድሮሜዳ ቁጥር 2 ላይ አንብቡ። በጣም በስፋት ለማወቅ ነው መነግራችሁ እና ጥምዝ መወጣጫዎች ያሉበት ደረጃዎች በሕልሙ አየ እና የዘረመል ወይም የዲኤንኤ ጥንድ ጥምዝን ያወቀ የመጀመሪያው ሰው ነው። ለሕልሙ ምስጋና ይግባው ነው የሚባለው። እንግዲህ ያወቀ የሚገርማችሁ በ1962 በፊዚዮሎጂ ወይም በሜዲሲን የኖቤል ተሸላሚ ይሆናል። በሕልሙ ባየው እኮ ነው የኖቤል ተሸላሚ የሆነው። በሕልሙ ያየው የዲኤንኤ ቅርጽ እውነትም ጥምዝ ቅርጽ እንዳለ በመረጋገጡ ነው። ይሄ በጣም በሕልም እንግዲህ የምን ታይቶ የተሰሩ ስራዎች ናቸው። ሌላው ኔልስ ቦር የፊዚክስ ሰዎች ካላችሁ ያው ምን ያህል ስራ እንደሰራ ታውቃላችሁ። በ1913 የኳንተም መላምት ለአቶማዊ ስፔክትራ አቶሚክ ስፔክትራ ተግባራዊ ያደረገ ሊቅ አንድሮሜዳ 2 ላይ እኔና ዶክተር ጌትነት ጠቅሰነዋል። አንቡ እና ከዚያ ጋር በተያያዘ በተለይ የአቶምን ቅርጽ ከአቶም ስለሚወጡ ጨረራዎች ራዲየሽን በሰራው ስራ በ1922 አካባቢ የኖቤል ሽልማት ያገኘ ነው። ከአንስታይን ጋር የኳንተም ጽንሰ ሀሳብን እንዴት መረዳት እንደሚቻል እስካሁን የሚታወሱ የሳይንሱ ዓለም የሚያውቃቸው ክርክሮችን አድርገዋል። በጣም ቦርና አንስታይን እንግዲህ በሁለተኛው የዓለም ጦርነት ላይ አሜሪካ ላይ በነበረው የምስጢር የአቶሚክ ቦምብ ምርምር ላይ አስተዋጽኦ ስላበረከቱ በጣም ደህንነታቸው በከፍተኛ ሁኔታ የሚጠበቅላቸው ምጡቅ ሳይንቲስቶች ነበሩ። እንግዲህ ሌላው ዓለም ሳይንቲስቶቹን በደንብ አድርጎ ነው የሚጠብቀው። እኛ ሀገር ግን አላቅም፣ ሳይንቲስት ይጠበቅ አይጠበቅም አላቅም። ምናልባት ሹማምንት ነው የሚጠበቁት እንጂ ተመራማሪ ሲጠበቅ አይቼ አላቅም። ለማንኛውም ሁለቱ በጣም ተጠባቂዎች ነበሩ። እንግዲህ የኳንቴም ሜካኒክስ አባት ነው የሚባለው። እንግዲህ ኒልስ ቦር የአቶም ቅርጽን ለማግኘት ህልሙ አነቃቅቶት ነው ዋናው ሳይንሱ ህልሙ አነቃቅቶት ነው። ፕላኔቶች በፀሐይ ዙሪያ እንደሚዞሩ ኤሌክትሮኖች የአቶም ኒውክለስን ሲዞሩ በህልሙ ላይ አየ ማለት ነው እና ጽንሰ ሀሳብ ጨመረበት። እንግዲህ የሚገርም ነው። እንግዲህ ሲዞሩ በህልሙ ተመለከተ ኒልስ ቦር እና አሁን የምናየውን ኤሌክትሮን፣ ፕሩቶን፣ ኒውትሮን፣ ኒውክለስን ሀሳብን በተለይ አዳብሮ በጣም ስሙ ከፍ ብሎ እንዲገን የሆነ ሁኔታ ያየው ህልም መሆኑ በጣም አስደናቂ ነው እና በኒልስ ቦር ታሪክ ላይ ተጽፏል። እንግዲህ ህልሞችን አይነት ናቸው ነው። ሌላው አልበርት አንስታይን ምንጊዜው ምርጥ የፊዚክስ ሳይንቲስት ነው። ኤንስታይን ድሪም የሚል አንድ ሚል የሚገርም መጽሐፍ አለ። ኤንስታይን ድሪም የአልበርት አንስታይን ህልሞች እንደማለት ነው። እንግዲህ ይህ መጽሐፍን ብታነቡት በጣም ደስ ይለኛል። እንግዲህ አንስታይን ስፔሻል ቲዮሪ ኦፍ ሪላቲቪቲ ያገኘው በህልሙ ነው የሚል የሚገርም ነገር ነው የሰፈረው እና በህልሙ በእርሻ ውስጥ ሲጓዝ ያያል እና የከብቶች መንጋ ናቸው ይሄዳሉ እና በኤሌክትሪክ በታጠረ አጥር ውስጥ ሲሰበሰቡ ይመለከታቸዋል። እንግዲህ ይህን ያየው በህልሙ አልበርት አንስታይን ነው። ቲዮሪ ኦፍ ሪላቲቪቲን እንዴት እንዳመነጨ ነው በህልሙ እዚህ ጽሑፍ ላይ የምናየው። እና እነዚህ ከብቶች መንጋዎች ሄደው በኤሌክትሪክ አጥር ውስጥ የታጠረ እንትን ውስጥ ይገባሉ እና ድንገት ሲገቡ ገበሬዎቹ ሳያዋቸው የኤሌክትሪኩን አጥር እንትኑን መብራቱን ሲያበሩት ሁሉም ከብቶች እኩል ነው የዘለሉት፣ የተፈናጠሩት ማለት ነው በአንድ ላይ ኤሌክትሪክ ውስጥ ስለገቡ። ገበሬዎቹ ደግሞ በአንድ ጠርዝ ጋር ሆነው
ሁሉም በአንድ ላይ ሲዘሉ አይደለም ያዩት፣ አንድ በአንድ ሲዘሉ ነው ሲያዩዋቸው የነበረው። ይሄ እንግዲህ ለአንጻራዊነት ሕግ መነሾ ሆኖታል እና አንድ ክስተት የተለያየ ቦታ ሆኖ የሚታየው አንተ በቆምክበት መሰረት ላይ ነው ማለት ነው። ምክንያቱም ብርሃን ወደ አይን እስከሚያደርሰው ድረስ እይታ በቆምክበት ነው። እዚህ ሆነ የምታየው፣ እዛ ሆነ የምታየው፣ እዛ ሆነ የምታየው፣ እዚህ ሆነ ከምታየው እይታችን አንድ ሪያሊቲ ነው። ለምሳሌ ከብቶቹም ከብት ናቸው፣ መዝለላቸውም በአንድ ላይ ነው። ግን እይታው አልበርት አንስታይን በአንድ ላይ ሲዘሉ ነው ያያቸው። በአንድ ጥግ ውስጥ ያሉት ገበሬዎች ግን አንድ በአንድ ሲዘሉ ነው ያያቸው። ስለዚህ ለአንጻራዊነት ሕግ ይሄ እነዚህ ያየው ህልም መሰረት ሆኖታል የሚል በጣም በጣም ገራሚ ጽሑፍ ነው እንግዲህ የሚነበበው መዝግቦልን ያለው እና በጣም በጣም የሚገርመኝ አንድ እውነት ነው። ክቡራን ተመልካቾቻችን፣ ሌላው የቤንዚን ግኝት አሁንም የሚደንቀው በህልም የመጣ መሆኑ ነው። በተለይ የቤንዚን ግኝት ምን ያህል አስተዋጽኦ እንዳደረገ በመኪናው ላይ፣ በተቀጣጣይ ነገሮች፣ በልብስ ወዘተርፈ ምን ያህል ለውጥ እንዳመጣ ብዙዎቻችሁ ታውቃላችሁ። እና ፍሬዴሪክ ኦገስት ኬኮቨን ሳንድሮቲስ ያየው ደግሞ እሱ የእባብ ቅርጽ ነው በህልሙ ያየው እና የእባብ ቅርጽ ነው በህልሙ ያየው የእባብ ቅርጽ ነው በህልሙ ያየው። አሁን እባብ ያስጠላል፣ ያስፈራል፣ ግን የሞለኪውላር ቅርጹን ነው የተረዳው። እንደሚታወቀው ቤንዚን 6 ሃይድሮጅን እና 6 ካርበን ሞለኪውል ነው እንደሚሰራ ነው አውቆታል። ኦልሬዲ 6 ካርበን 6 ሃይድሮጅን፣ ግን ቅርጹን ማግኘት አቅቶታል እና በጣም ሞክሮ ሊሰራለት አልቻለም እና አንድ ቀን ተኝቶ ሳለ የራሳቸውን ጭራ በያዙ እባቦች ተከቦ ያልና ቅርጻቸው 6 ወገን ነው፣ ሄክሳገን ነው። ይህ ህልሙ የንጥረ ነገሮቹ ቅርጽ ሄክሳጎናል እንደሆነ ተረዳው በህልሙ እና ዛሬ ቤንዚን ግኝትን ያገኘው በህልሙ አይቶ እንደሆነ ጥናቶች ጽፈው ማንበብ እንችለናል። በጣም የሚደንቅ ነው። ሌላው ልብ ወለድም ልታደርጉት ትችላላችሁ። ህልማችን ዋይኖት አንድ የገቢ ምንጭ ሊሆናችሁ ይችላል ማለት ነው። ዝም ብላችሁ አታማርሩ ፈጣሪን ማለት ነው። ፍራንክንስታይን የተባለ በጣም የጎቲክ እውቅ ሳይንሳዊ ልብ ወለድ የጻፈችው እንግዲህ ሜሪ ሼሊ በ1816 አካባቢ በበጋዎች ወቅት በጄኔቫ ገጣሚ ሎርድ ቢሮን ለመጎብኘት እሱ ጋር ሄዳ ነበረ። አንድ ቀን ቅዠት ያቃዣታል። እቺ ደግሞ ህልም አይደለም እኮ ያየችው፣ ናይትሜር ነው ያየችው እና የሆነ ኃይለኛ ማሽን የሚሰራ አስቀያሚ የሆነ እንደ የሆነ እጁ የሚዘረጋጋ አካል ነው ያየችው እና ያንን ልብ ወለድ አድርጋ ጻፈችው፣ ፊክሽን አድርጋ ጻፈችው። ምርጡ ልብ ወለድ እስካሁን ተወዳጅ ሆኗል እና ፍራንክንስታይን በብዛት የተነበበ በጣም ሳይንሳዊ ፊክሽን ሳይንሳዊ ልብ ወለድ መጽሐፍ ነው እና ከቃዣት ቅዠት ተነስታ ነው ያንን ጽፋ ዛሬ እውቅ ልብ ወለድ የሆነው እና ምናልባት እንግዲህ ቅድም ያቃዠናል ምናምን ያላችሁት ቅዠታችሁንም ጽፋችሁ ልብ ወለድ ልታደርጉት ትችላላችሁ የሚል ሀሳብ አለኝ። ሌላው የሚገርማችሁ በ1965 ፖል በተለይ ማካርቲኔ በህልሙ አዲስ ሙዚቃ በፒያኖ አይቶታል ሲጫወት በህልሙ ነው ያየው እና አዲስ የሆነ ግጥም አዲስ ስልት ሲጫወት ያልና በነገው በፒያኖ ተጫወተው ይላሉ እና በተለይ ሙዚቃውን የስተርዴ የሚል ስም ነው የሰጠው። የስተርዴ የሚል ነው እና ሲነቃ በፒያኖ ላይ ሲጫወተው በህልሙ ያየውን ምናልባት የሰው ተጫዎች ይሆን ብሎ ግራ ገብቶት ጓደኞቹን ቤተሰቡን ሳይ ማንም ተጫወቶት አያውቅም እና እንግዲህ ይሄንን ቢትልስ ከተባሉ የሙዚቃ ባንዶች ጋር ተጫውቶታል። በጣም የስተርዴ የሚል እና ይህም በህልሙ አይቶ የሰራው በጣም አስገራሚ። ሌላው ተርሚኔተር እኔ ሙሉዎቹን ፊልሙን አይቼዋለሁ። ተርሚኔተር ዳይሬክት ያደረገው ዳይሬክተሩ ጀምስ ካሜሮን ነው። እንግዲህ በህልሙ ተነሳስቶ ነው የጻፈው፣ እሱ ራሱ ተናግሮታል። በተለይ ኤቲንስ አካባቢ 80ዎቹ ላይ አይታወቅም ጀምስ ካሜሮን በተለይ ፒራና 2 የሚል ፊልም ላይ ነበረ እና ቀረጻ ላይ ታመመ። በጣም አተኮሰው። በቃ ትንሽ ለማረፍ አሰበና ፊልሙን አቋርጦ ነው ጀምስ ካሜሮን በጊዜው ከአቅም በላይ ህመም ስላጋጠመው ነው አቋርጦ ሄዶ በቃ ትንሽ እስቲ ትንሽ ሰውነቴን ላሳርፍ ብሎ ከህመሙ ሸለብ ሲያደርገው በህልሙ ያየውን ሲናገር ጀምስ ካሜሮን እንግዲህ በህልማችን ምን ነው የሚገራለም ነገር እየቀኑ ክስተት አስቡት። እጅ እግር የሌለው ሮቦት ይንፏቀቃል በህልሙ ያየ። ይሄ የለውም እጅ የለውም እና ያ ሮቦት የሚወጣው ከፍንዳታ መሀል ነው እና ብቡ ሲል እጅ እግር የሌለው ሮቦት
ከሰዓት ውስጥ ከፍንዳታ ውስጥ ይወጣልና አንዲት ሴት ጻልሽ ጋር ሄዳል እና በመሃል ሲመጣ እንግዲህ የማድ ቤት የሆነ ቢላ ይዞ ነው የሚያባረራት። ወዲያውኑ ከነቃ በኋላ ያን ካራክተር ያን ያየውን ህልም ጻፈው። ዛሬ ተርሚኔተር አርኖልድ ሽዋዚንገር የሚጫወቱበት ተከታታይ ፊልም ነው። በጣም በጣም ዓለምን ያስደመመ ገጸ ባህሪያቱን ያየው በህልሙ ነው እና አንዳንድ ጊዜ የምታዩቸውን ነገሮች ሁሉ ጻፏቸው፣ ሳሏቸው፣ አስፍሯቸው ለህዝብም ደግሞ እኛ አሳዩን እስቲ አሳዩን አሳዩን እና ይሄ ነው። ብዙ ፊልሞች በህልም ተጽፏሉ። ምሳሌ ኢንሴፕሽን የተባለውን ፊልም ተመልክታችሁት ይሆን ይችላል ብዙዎቻችሁ። የክሪስ ኖላን ፊልም ነው። ደራሲው ዳቪድ ሲገልጽ ህልምን መዝግቦ ማስቀመጥ ይለዋል። እንግዲህ ያንኑ ያየውን ነው የጻፈው እና በፊልም መልኩ ያው ዛሬ በጣም ተወዳጅና ብዙ ሚሊዮን ዶላር የሚያስገባ ሆኗል። ስለዚህ ይሄ ምን ይላል መሰላ፣ ህልምህን ጻፈው። ምናልባት ስታነበው ከአይምሮ በተለየ መልኩ እንድታስብ አይምሮ እንዲያስብ ሊያደርገው ይችላል ማለት ነው። አስገራሚ ግኝት ሊሆን ይችላል። ምናልባት ህልሞች ዝም ብሎ የኒውሮን ፋይሪንግ ላይሆኑ ይችላሉ። ምናልባት ለወደፊቱም ጠቋሚ ኢንዲኬተሮች ሊሆኑ ይችላሉ። ስለዚህ ህልምህን ጻፋቸው፣ ብችል ፊክሽን አድርጋቸው፣ ልቦለድ አድርጋቸው፣ ፊልም ስራባቸው። ኦር ግኝት እንደነ ኤንስታይን፣ እንደ ኒልስ ቦር፣ እንደ ሌሎችን ቅድም እንደጠቀስኩላችሁ ሳይንቲስቶች አድርጋቸው። ይሄ አንተ ስራ ነው ይላል። ግን ህልሜን ረሳዋለሁ ትላላችሁ። ግን ህልም ለማስታወስ ኒውሮሊንግዊስቲክ ፕሮግራም የሚባል አንድ የሳይኮሎጂ የስነ ልቡና ክፍል ላይ ህልምን ለማስታወስ ከፈለክ ይላል አንከር፣ እንደ አንድ መልህቅ አድርግ። በተለይ ከመተኛት በፊት አልጋ ጋር የሚታይ ወይ አንድ ስዕል መዝራት፣ የተሰቀለ ስዕል ሊሆን ይችላል፣ አንድ ነገር ብቻ እንጨትም የፈለገው ነገር እና ያ የተሰቀለ ስዕል ኦር ሳምቲንግ ከመረጥከው በኋላ ልክ በቃ እንደ መልህቅ አድርገው፣ እንደ አንከር አድርገው። ያን መልህቅ በቃ ሚይዝልህ ማለት ስትተኛ ያንን ምስል አይተኸው፣ ስትነቃ ያንን ምስል እያየ ህልሜን አስታውሳለሁ ለራስ በል ይላል። ይሄ እንግዲህ ሳይንስ ነው እንትን አይደለም። ለራስ ህልሜን አስታውሳለሁ በለው እና ይህን ቃል ባለማወቅ አንኮንሽስ የሆነ አንጎል እንዲቀሰቀስ ያደርገዋል። እንግዲህ በእንቅልፍ ልብ ያለ ያን የተኛውን ይቀሰቅሰዋል የሚያየውን ማለት ነው። እና ስለዚህ ያ ምስል ህልምን ከማስታወስ ጋር አንድ አድርጎ አሰናስሎ አያይዞ አስጨብጦ አስረግጦ ያያይዝልሃል። እና የአባባል ለአእምሮ በህልም ላይ እንድታተኩር እንድታስተውል ያንን ሰብኮንሽስ ማይንዱን ይቀሰቅሰዋል። አስታውስ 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 ይለዋል ያ ምስል በማለት በጣም አንድ ዘዴ ይጠቁማል። ማድረግ አለማድረግ የሰዎቹ ፈቃድ ቢሆንም ግን ህልሞችን ማስታወስ መጻፍ ጥሩ ነው ብሎ እንግዲህ ዘመናችን ሳይንስ አስቀምጧል። ብዙዎቻችሁ እንግዲህ በመጨረሻ ምነግራችሁ በኢትዮጵያ ብራና መጻሕፍት ላይ ስለ ህልም ተጽፎ አለው የሚል አለ። ባለፈው አቅርቤላችሁ ነበረ። ህልም መላእካዊ፣ ህልም ሰይጣናዊ፣ ህልም ሐሞታዊ ብለው ጽፈዋል። ከዛ ውጭ ግን ያነበብኳቸውን መጻሕፍት ማስታወስ ሞክራለሁ። መጽሐፈ ህልም የሚል አንድ ብራና መጽሐፍ አንብቤያለሁ። እንግዲህ ብዙዎች የኢትዮጵያ ብራና መጻሕፍትን ከልጅነቴ ሳነባ አድጌያለሁ። ያው በጥንታዊ ትምህርትም ስማር በነበረ ጊዜም ከዛም በኋላ አሁንም ማንበብ አላቆምኩም። በጣም ብዙ ብራናዎችን አንብቤያለሁ። ጥበብ መንፈሳዊ፣ ጥበብ ስጋዊ የያዙትን ጥናቴም በዛ መልክ ነው፣ በዛ ውስጥ ነው። ጥንታውያትን መዛግብትን ማጥናት መመርመር ነው። ስለዚህ የስሚ ወይም በጆሮ ጠገብ ሳይሆን ብራናዎቹን በማንበብ በመፈተሽ በመተርጎምም ጭምር ህይወታችን አሳልፈናል። በመሆኑም መጽሐፈ ህልም የሚል አንድ መጽሐፍ አንብቤያለሁ። ቢያንስ ከመቶ በላይ ህልሞችና ፍቺዎቻቸው የያዘ ነው። ያ ስዕልም አለ ውስጡ እስከማስታውሰው ድረስ በስዕላት የበለጸገ ነው። መጽሐፉ እንደ አጋጣሚ ኢቭን ሶፍት ኮፒው ነበረኝ። ሃርድ ዲስክ ጋር አብረው ነው ተበላሻሽቶ የጠፋው እንጂ መጽሐፈ ህልም የሚል በጣም አስገራሚ፣ በጣም ያስደስተኛል። እነዚህ እንደዚህ አይነት ነገሮችን ጊዜ ሳገኝ አነብ ነበረ። ኢትዮጵያ ሊቃውንት ስለዚህ ጽፈዋል። ምናልባት መጽሐፉ ያላችሁ በደንብ አንቡት። ደሳስ የሚሉ ህልሞችና ፍቺዎቻቸው አለ። ሌላው ደግሞ አንድ ራእየ ሳቤላ ራሱ አንድ የህልም መጽሐፍ ነው። ተርጉሜዋለሁ። ካሳተምኳቸው 22 መጽሐፍት አሁን 23ኛ ኦልሞስት ወጥቷል ማለት እችላለሁ። 23ኞቹ ስራዎቼ መካከል አንዱ ራእየ ሳቤላ ነው። እሷ የኤፌሶን ጠቢባን አለቃ ሄርቃሎስ ልጅ ናት። እንደነ ዳንኤል ህልም የመፍታት ጸጋ የነበራት ናት።
በብሉይ ኪዳን ዘመን የነበረች ናት። በሮም ንጉስ በእስክንድሮስ ዘመነ መንግስት 100 ጠቢባን የተለያዩ ፀሐዮችን 9 ፀሐዮችን አይተዋል። ያንን ነው የፈታችላቸው። የምትፈታውም ትርጉም ደግሞ አስፈራዋለሁ። እሱንም ራእየ አቤላን ማንበብ ያስፈልጋል። በተለይ ከሀገራችን ጋር የተያዙ አንዳንድ አስገራሚ ነገሮች አሉበት። እንግዲህ እሱም ራሱን የቻለ አንድ የአስገራሚ የጽሁፍ አይነትን አንብቤ ያለው። ሌላው እንግዲህ መጽሐፍት ሳገላበጥ ስለኖርኩኝ ለእናንተ በጣም ለማጥናት ለምትፈልጉት ጥቆማ አደርጋለሁ። ሌላው ክሪስታልንና ጄምስ ቶንስን ከማዕድን ጋራ ብለሽ ደግሞ በኢንስታግራም የጠየቅሽ ልጅ አለሽ። ለአንቺ ደግሞ መልሱን ልስጥሽ እችላለሁ። ቀደምት ኢትዮጵያውያን በዚህ የነበራቸው እሳቤ ነበረ። በተለይ እንደዚህ አይነት ለየት ያሉ ራእዮችን ለማየት ጄምስ ቶንስ የከበሩ ድንጋዮችን ይጠቀሙ ነበር የሚል ህብራዊ ባል ላይ ተጽፏል። እንግዲህ የጥንት ዶኪመንታችን ወደ 53 በላይ የከበሩ ድንጋዮች አሉ። አንድሮሜዳ ቁጥር 2 ላይ ስለ ሚኒራል፣ ስለ ክሪስታል፣ ስለ ጄምስ ቶንስ፣ ስለ ከበሩ ድንጋዮች ጽፈናል። መጽሐፉ የሌላችሁ የገባበት ገብታችሁ እንድታነቡት ምክሬ ነው። ግዴታም ውዴታም ነው፣ እውቀት ለማግኘት ሲባል ነው። እንግዲህ ከህልም ጋር አገናኝተው የጻፉት ሆተ ሰማይ የሚባል አንድ ድንጋይ አለ ብለው ነው ማዕድን ነው የጻፉት። እና ልክ ያዕቆብ ተንተርሶት ድንጋይ ላይ ተኝቶ ሳለ የወርቅ መሰላል ከምድር እስከ ሰማይ ተተክለው መላእክት ሲወጡባት ሲወርዱባት የወርቅ ዙፋን ተነጽፎ እግዚአብሔር በዛ ላይ ተቀምጦ ተመልክቷል። በዛ አይነት ስያሜ የሰጡት ይመስላል። እና ቤተ ብርሃን ብለው ጽፈውታል መጽሐፉን ብታነቡት። ወይም ርዕዮተ ብርሃን፣ ብርሃንን ማያ፣ እብነ ራእይ ወይም ራእይን የመመልከቻ ድንጋይ፣ ወይም ሆተ ሰማይ፣ ሰማይ ደጃፍ ወይም ቤባንያ በማለት ጽፈውታል። እና ቅርጹና ቀለሙን ሲያስረዱ አራት ማዕዘን ነው ይላሉ። ግን ስትመለከቱት ያን ክሪስታል ዘይት የፈሰሰበት ይመስላል ነው የሚሉት። ሶስት ብሶችና ስቁረቶች አሉት፣ ግን ስቁር ቀዳዳዎቹ ያልዘለቁ ናቸው ይላሉ። መልኩ እንደ ቀይ አይነት ደማማ ቅርጽ አለው። ቁመቱ ትልቅ መጠጊያ ይመስላል። ድቡልቡሎችም አሉት ነው የሚለው። እንግዲህ ድቡልቡሎቹ ማዕድናት ከፍተኛ ኃይል ያላቸው በመሆኑ ረቂቁን ዓለምም ለማየት ቀደምቶቹ ተጠቅመውበት ነበር ብለው ነው ኢትዮጵያውያኑ የከበሩ ድንጋዮች አዋቂዎች በእጅ ጽሑፋቸው ላይ ጽፎ ምናና እንደውም በምናኔዎት ቅዱሳኑ መንነው ሲሄዱ ፍጹማኑ መጥተው ከዚህ ከድቡልቡሎቹ አንዷን ይሰጧቸዋል ብሎ አስገራሚ ነገር ጽፈዋል። ወደ 53 አይነት የከበሩ ድንጋዮች ጽፈዋል። ከዚህ መካከል ደግሞ ርዕዮተ ብርሃን፣ እብነ ራእይ፣ ሆተ ሰማይ፣ ቤተ ብርሃን አንዱ ተጠቃሽ ነው። እሱን አንብቤ ያለው ካነበብኩት እንግዲህ እነዚህን አስታውሳለሁ። ስለዚህ ቀደምት ኢትዮጵያውያን ቢያንስ ስለ ህልም፣ ስለ ራእይ፣ ስለዚህ ነገሮች የራሳቸውን ምርመራ አድርገው አልፈዋል። እኛ ግን ተኝተናል። ስለዚህ ህልምም ራእይም በዚህ መልኩ ለተከታታይ ጊዜያት ቃኝቼላችኋለሁ ከበቂ በላይ ይመስለኛል። እናንተ ግን በማንበብ በመመርመር እውቀታችሁን ልታሰፉት ትችላላችሁ የሚል ሀሳብ አለኝ። ከልቤ እወዳችኋለሁ። በሚቀጥለው ጊዜ ምርጥ ነገር ይዤላችሁ ቀርባለሁ። በተቻለኝ አቅም ጥያቄዎችን ለመዳሰስ ሞክር ያለው ስለ ቁጥር የጠየቃችሁኝ ያላችሁ ሌላ ቀን ልዳሰስላችሁ እችላለሁ። እንግዲህ መልካም ራእይ፣ መልካም ህልም እላለሁ። ሰላም እደሩ። ይሄ ያመለጣችሁ ያለፈውን ሳምንት ክፍል አንድ እንድታዩ በመጋበዝ የዛሬውን መርሃ ግብር እዚህ ላይ ያበቃለሁ። ከልብ ወዳቸዋለሁ። መልካም ምሽት፣ መልካም ጊዜ።